የሀበሻ ጀብዱ በአዶልፍ ፓርለሳክ ተርጓሚ ተጫነ ጀብሬ መኮንን አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ ተራኪ ተፈሪ አለሙ የሀበሻ ጀብዱ ጋላ ያለችው ኢትዮጵያ ምርት ምርት ጀግኖቿን የጦር ሜዳዋ ድማ ማግዳና ከብራ ይቀሩትና የተረፉትን በየቆላው በየበረሃው በየተራራው በየሸለቆው ብቻ ይተርፉላት ይጠነክሩላት ይበረቱላት በሚችሉት ቦታ ሁሉ በተመቻቸው እኛም የማንወለዳት ሳትወልደን ፍቅሯን የለገሰችን እንደ ልጆቿ የተቀበለችን እናት ኢትዮጵያን ያቅማችንን ታግለንላት ልንሰናበታት ሕይወታችንን ልናጠር ተነሳ። ሦስቱ ፈረሰኞች ከዓይናችን እይታ እስኪርቁ ድረስ በሰላሌ ሜዳ ላይ ስናፈት ቆይተን ወደ ደጃዝማች አበራ ሰፈር ተመለስን። ቁርስ ካደረግን በኋላ ደጃዝማች አበራን ተሰናብተን ወደ ሸገር ጉዞ የሰላሌ ሜዳ ተያዙ። የአዲስ አበባ የሸገር እሳት ሳባ ራስካሳና ሌሎች ከፍተኛ ሹማምንቶች ጃይሙኒን አጅበው ገብተዋል። የቀሩት ከፍተኛ የጦር ሹማምንቶች ምርጥ ምርጦቹ የኢትዮጵያ ልጆች በተንቤን በማይጨው ባሽንጌ ሃይቅ ዙሪያ ወድቀው ያሞራራት ሆነዋል። ከዚህ የተረፉትን ሽፍቶች ራያዎችና ዘቦች አጉልና አሳቻ ቦታ እየጠበቁ ከአዲስ አበባ ጉዟቸው ለዘላለሙ አስከርቷቸዋል። በቤተ መንግሥት በጃንሆይ መሪነት ሌሊቱን ሙሉና እስከሚቀጥለው ቀን የምሳ ሰዓት ድረስ የተረፈው የጦር ሸንጎ መከረ። ከምሳ በኋላ ጃንሆይ መጀመሪያ በቤተ መንግሥታቸው የእንግሊዙን አምባሳደር ቀጥሎም የፈረንሳዩን አምባሳደር ተቀብለው ለረጅም ሰዓቶች አነጋገሯቸው። ከዚህ በኋላ ለአውሮፓ አቆጣጠር ግንቦት አንድ ቀን ኢጣሊያን ሜካናይዝድ ጦር አዲስ አበባ ሊይዝ 5 ኪሎ ሜትር ብቻ እንደቀረው በሰፊው ሲወራ አዲስ አበባ ተበተበተች። ባለፉት ሳምንታት በአዲስ አበባ ያሉ ሱቆች ተዘግተው ነበር። የመኖሪያ ቤቶችም ወና መሆን ከጀመሩ ሰንብተዋል። በየመስቀለኛ መንገዶች መሃል ላይ ያሉት እነዚያ የበርሜል ቤቶች እንኳን ሳይቀሩ እነዚያ በባዶ እግራቸው የሚቋትኑትን የአዲስ አበባ ፖሊሶች ጠረን ካጡ ሰንብተዋል። እናም አዲስ አበባ ባዶ ሆናለች። በዋናው የራስ መኮንን አደባባይ ወይም መንገድ ባለች አንዲት ትንሽ የግሪክ ሆቴል ብቻዬን ነኝ። የሆቴሏ ባለቤት ድራሹ ከጠፋ ሰንብተዋል። ኢትዮጵያውያን የሆቴሏ ሠራተኞች ጓዛቸውን ጠቅልለው ጠፍተዋል። እንዲሁ ምክንያቱ የማይታወቅ ምትሃታዊ ምክንያት የሆቴሏ ቁልፍ ቤት ብቻ በቦታው ተቀምጧል። ማታ ከእንጨት በተሰራችው የሆቴሏ በረንዳ ላይ ተቀምጬ ጭር ያለችውን የራስ መኮንንን ሰፈር ስቃኝ አመሸው። አልፎ አልፎ ልብ እያሉ ከሚያልፉ ሸማ ከተከናነቡ እግረኞች በስተቀር የራስ መኮንን ሰፈር ጸጥ እረጭ ብላለች። አዲስ አበባ ነገ ከነገ ወዲያ ቀውጢ ልትሆን ዛሬ ጸጥ ብላለች። ከዚህ አዲስ አበባ እይታዬ በኋላ ወደ አልጋዬ ሄጄ ጋደም እንዳልኩ እንቅልፍ ወሰደኝና ግርም ያሰኝ ህልም ይታየኝ ጀመር። በህልሜ እንደገና ወደ ሰሜን ጦር ግንባር ተንቤን ተመልሻለሁ፣ ወይም ደግሞ አሁንም እዚያው ጦር ግንባር ያለው ይመስለኛል።
የመትረየስ ጥይት ጩኸት፣ የአውሮፕላን ጩኸት በታላቅ ጀግንነት እየፎከረ እየሸለለና እያቅጣራ የጥላትን አንገት ሊቀላ የሚጮህ የሸማ ለባሹ የገበሬ ወታደሮች ድምፅ ጩኸት ብቻ ሁሉም ተቀላቅሎ ይሰማኛል። በጭንቀት ባነንኩ። ከዚያ አስከፊ በብዙ የሚቆጠሩ ሰዎችን ደም ካፈሰሰው አሰቃቂ ጦርነት መሃል እንደምንም ወጣም፣ ግን አሁንም የአውሮፕላን ድምፅ የሚመስል ነገር ይሰማኛል። እናም ከአልጋይ ላይ ተስፈንጥሬ በመነሳት ወደ በረንዳዋ ተንደርድሬ ወጣሁ። አሁንም የራስ መኮንን ሰፈር ጭር እንዳለች ነው። ወደ ዋናው የራስ መኮንን መንገድ ተመለከትኩ። ምንም ነገር ማየት ባልችልም አልፎ አልፎ ተከታትለው የሚተኮሱ ጥይቶች ጩኸት እሰማለሁ። መጀመሪያ ጣሊያኖች አዲስ አበባ እየገቡ እንደሆን ገመትኩ። በደንብ ስነቃ ግን የምሰማው ከኢትዮጵያ ወታደር የሚተኮስ የአሮጌ ጠመንጃ ጥይት መሆኑን ስረዳ ተመልሼ አልጋይ ላይ ተፈነገልኩ። አልጋይ ውስጥ እንደገባው በጣም ቀርቦ የሚሰማ የሞተር ድምፅ ሰማውና ወደዚያችው የእንጨት በረንዳ ተመለስኩ። አሁን ደግሞ ጣሊያኖች አዲስ አበባን በሌሊት ሊደበድቧት የመጡ መስሎኝ ነበር። ግን ከበረንዳዋ ላይ ሆኜ ወደ ዋናው አደባባይ ሳፈጥ ከጨለማው መሃል እያቃሰተ ዳገቱን የሚወጣ ከአቅሙ በላይ ጓዝ የተጫነ የጭነት መኪና እያጓራ አለፈ። ብዙም ሳይቆይ ተከታትለው ሌሎች የጭነት መኪናዎችና አውቶሞቢሎች አለፉ። ያው ጃንሆይ እየሄዱ ነው። ሀገር ለቀው እየወጡ ናቸው። ማታ ዘበኛውን በጠዋት እንዲቀሰቅሰኝ ነግሬው ነበር። እንዲህ አዲስ አበባ አደጋ ላይ የወደቀች ባለችበት ሰዓት ወደ ባቡር ጣቢያ ሄጄ ወደ ጅቡቲ ለመሄድ አስቤ ዘበኛውን እንዲቀሰቅሰኝ ደጋግሜ ጉርሻም ሰጥቼ ብነግረውም ምስኪኑ ዘበኛ እኔ ሊቀሰቅሰኝ አልቻለም። እኔው ራሴ ነቃው። ከሆቴሏ ብዙም ሳይርቅ የሚተኮሱ የመትረየስና የጠመንጃ ጥይቶች ጩኸት እንኳን እኔን የድሮ እንቅልፍ የለመድኩትን ሰው ይቅርና የሞተም ሰው ይቀሰቅስ ነበር። አዎ ከየቦታው የተጠረቃቀሙ ሽፍቶች አዲስ አበባን ዙሪያውን ከበው ለዝርፊያ ማነፍነፍ ጀምረዋል። ለጊዜው ባለቤቶቻቸው ጥሏቸው የሄዱ ቤቶችን፣ የተዘጉ ሱቆችን ያለ አንዳች አጋጅ እየዘረፉ ናቸው። እነዚህ ሽፍቶች የሚዘርፏቸውን ንብረቶች እየተሸከሙ ወደ ምሽጋቸው በጠራራው ፀሐይ ያለ ይሉኝታ ያግዛሉ። የጠርሙስ መጠጥ መጋዘኖችን ሰብረው እየገቡ እዚያው በቦታው መጠጣት ይጀምሩና ሲሳከሩ ተሸክሞ መሄድ የማይችሉትን ሁሉ ሰባብረው መጋዘኗን አቃጥለው ይሄዳሉ። አሁን አዲስ አበባ በጠላት ሳይሆን በራሷ ደደብ ልጆች እጅ መንደድ መቃጠል ጀምራለች። ይቺ የሸገር እሳት ለጊዜው የምጨሰው በከተማዋ ዳርቻ ቢሆንም እነዚህ ደደብ የሸገር ዘራፊዎች ወደ አራዳ ብቅ ማለታቸው የማይቀር የጊዜ ጉዳይ ብቻ ነው። ትልቁና ብቸኛው ሸገርን ለዘራፊዎቿ ጥሎ ነፍስም ማዳኛ ጊዜ አሁን ነው። እናም ወደ ባቡር ጣቢያ ለመሄድ ወስኜ ሆቴሏን ለምስኪኑ ዘበኛ ብቻ ጥዬ ወጣሁ። በአጋጣሚ ከሆቴሏ ብዙም ሳርቅ አንድ የሚከራይ መኪና ሲሄድ አየሁና ሾፌሩን እንዲያቆምልኝና ወደ ባቡር ጣቢያ እንዲወስደኝ ስጠይቀው ሾፌሩ ፍጥነቱን ብቻ ቀንሶ አንገቱን በመስኮት ወጣ አድርጎ ጌታ ዛሬ አልሰራም፣ መንግሥት የለም፣ ዛሬ ማንም አይሰራም፣ መሞት የሚፈልግ ብቻ ነው የሚሠራው እያለ ጥሎኝ ሄደ። አዲስ አበባ በሚያስገርም ፍጥነት ወደ እብደት እያመራች ነው። ለሁለት ጠብደል ጎረምሶች
ቅድሚያ ትልቅ ጉርሻ ሰጥቼና ቀሪውን ባቡር ጣቢያ ልጨምርላችሁ ቃል ገብቼ የቀሩኝን ዕቃዎች አሸክሜ በዚያች ሌሊት ወደ ባቡር ጣቢያ ሄድኩ። አሁን ባቡር ጣቢያ ደርሻለሁ። ባቡር ጣቢያዋ በጅቡቲ የፈረንሳይ ወታደሮች ስለምትጠበቅ ለጊዜው እነዚያ ልክስክስ የአዲስ አበባ ዘራፊዎች ጣቢያዋን አይዳፈሯትምና እዚህ የሽፍቶች አደጋ እምብዛም አያሰጋም፣ ቢያንስ ለጊዜው። በልጆቹ ላይ እግሮቹን ዘርግቶ ለጉዞ የተዘጋጀ ባቡር ቆሟል። እስከ አፍንጫው ድረስ ሰው ስለጫነ አንዲት ዶሮ እንኳን ማስገቢያ መስቀያ ቦታ የለውም። በለጋር የባቡር ጣቢያ ስድስት የስዊድን አየር ኃይል ወታደራዊ ደንብ የለበሱ ወጣት አውሮፕላን አብራሪዎች ወዲያ ወዲህ ይራወጣሉ። እነሱም እንደኔው በዚህ ለጉዞ በተዘጋጀ ተራ ባቡር ቦታ አላገኙ። ስድስቱ የስዊድን ተወላጆች ኢትዮጵያውያንን አውሮፕላን ማብረር ሲያስተምሩ እስከ መጨረሻዋ ቀን ድረስ በአዲስ አበባ ለንጉሡ የገቡትን ቃል በታማኝነት ሲፈጽሙ ቆይተው እነሆ አዲስ አበባ አደጋ በአደጋ ሆና ፈረንጅ በመሆኑ ብቻ አደጋው እጥፍ ድርብ በሆነበት ሰዓት ነፍሳቸውን ለማዳን ይኸው እንደኔው በለጋር የባቡር ጣቢያ ቆመዋል። እነዚህ ስዊድናዊ የጦር መኮንኖች ሶስት ቀን በሚፈጀው በዚህ ተራ ባቡር ጅቡቲ መድረስ አስቸጋሪ መሆኑን አሳምረው ያውቃሉ። እናም ከፈረንሳዊው የአዲስ አበባ የባቡር ጣቢያው ኃላፊ ጋር ሙግት ገጥመዋል። እነዚህ ልጆች ሰውየው ልዩ ባቡር እንዲያዝላቸው አጥብቀው ጠየቁት። እኔም በሙግቱ ገብቼ ከብዙ ውትወታና ጭቅጭቅ በኋላ ይኸው የሸገር ባቡር ጣቢያ ኃላፊና ፈላጭ ቆራጭ ፈረንሳዊ 20,000 የፈረንሳይ ፍራንክ ጉቦውን ከተቀበለ በኋላ ልዩ ባቡር ፈቀደልን። ይሁን እንጂ ይህንን ባለ አንድ ፉርጎ ፈጣን ባቡር አሙቆ ለጉዞ ለማዘጋጀት ረዘም ያለ ጊዜ ስለሚፈጅ በተራውና የሰው ማዕት በታጨቀበት በዚያ ቀርፋፋ ባቡር ቀድመን እንድንሄድና ፈጣኑ ባቡር መንገዳችን እንደሚደርስልን አሳምኖን ለመቆሚያ የምትሆን ቦታ አስያዘን። አማራጭ አልነበረንምና እኛም በዚህ ተስማምተን ከአዲስ አበባ ተነስተን ረጅሙን የጅቡቲ መንገድ ተያያዝን። ቀርፋፋ ባቡር በሚያስተንቅ ሁኔታ በተወሰነለት የጊዜ ገደብ ያላንዳች ችግር በደቂቃዎች ልዩነት በየፌርማታው ይደርስ ነበር። ከአዲስ አበባ ወጥተን በእያንዳንዷ ፌርማታ ደርሰን በቆመን ሰዓት አዲስ አበባ የገዛ ልጆቿ በሚጭሩት ሰዓት እየነደደች፣ እነዚህ የፌርማታ ከተሞች በሰላምና በመረጋጋት የዕለት ከዕለት ሥራቸውን ሲያከናውኑ ይታያሉ። ምናልባት እነዚህ ሰዎች ኢትዮጵያ ዓመት ሙሉ ስላየችው ፍዳና መከራ አልሰሙ ይሆናል። ወይም ደግሞ መዲናዋ አዲስ አበባ በገዛ ልጆቿ እሳት እየነደደች በጠላት ጦር እጅ ለመውደቅ መቃረቧን አልገመቱ አልሰሙ ይሆናል። ብቻ ማን ያውቃል፣ በሰላም በስራ ገበታቸው ላይ ናቸው። ሞጆ ስንደርስ የሞጆ ፌርማታ ስልከኛ የእኛ 20,000 የፈረንሳይ ፍራንክ ጉቦ የተከፈለበት ልዩና ፈጣኑ ባቡር ከአዲስ አበባ መነሳቱን አበሰረን። አዲስ አበባ ግርግር በግርግር ሆናለች። ድብልቅልቋ ወጥቷል። መንግሥት የለም፣ ወታደር የለም፣ ፖሊስ የለም። ከሌባና ከዘራፊዎች ጋር ጤነኛው ሰው እንኳን ሳይቀር ተደባልቆ ይዘርፋል። አዲስ አበባ በጠላት ሳይሆን በገዛ ልጆቿ እጅ ወድቃ እሳት በእሳት ሆና እየነደደች ነው። በአዲስ አበባ የባቡር ጣቢያ ያሉ የኢትዮጵያ ሰዎች በሙሉ ተበትነዋል።
በባቡር ጣቢያ ይሰሩ የነበሩት የፈረንሳይ ዜጎች ከጅቡቲ በመጡ የጅቡቲና የሴኔጋል አልሞ ተኳሽ ወታደሮች ታጅበው ፈረንሳይ ኤምባሲ ገብተዋል። አሁን በለጋር የባቡር ጣቢያ በስራ ገበታው ላይ ያለ ሰው ቢኖር ብቸኛው የባቡር ጣቢያዋ ሬዲዮ ቴሌግራፊስት ስልከኛ ብቻ ነው። አዋሽ በደናው በሰላሙ ጊዜ ባቡሮች ለሊቱን አርፈው በሰላም የሚያሳልፉበትና ለቀሪው ጉዞ የሚዘጋጁባት ከተማ ነበረች። ምን ያደርጋል? ጊዜው የመከራ የጦርነት ጊዜ ነውና ለሊቱን አዋሽ ለቀን ምን ሄድበትን መንገድ እናስላስል ገና ደንገዝገዝ ከመአለቱ በተስፋ ይጠበቅ የነበረው ፈጣኑ ባቡራችን አዋሽ ገባ። በዚህ ባላንድ ፉርጎ ፈጣን ባቡር ውስጥ አራት ወታደሮች ሁለት መትረየሶች ተምደው በርካታ የመትረየስ ጥይቶች ታጨቀባቸው ሳጥኖች ላይ ቁጭ ብለው አዋሽ ባቡር ጣቢያ ከቻሉ። በጉዟችን ላይ እንዳጫወቱኝ እነዚህ አራት ኢትዮጵያዊ አውሮፕላን አብራሪዎች ሲሆኑ በአውሮፕላን ጣቢያ የቀረችውን አንድ አውሮፕላን አስነስተው ለመብረር ቢሞክሩም አውሮፕላኗን ከመንደርደሪያው ጣቢያ ማድረስ ሳይቻላቸው ቀርቶ አውሮፕላኗን ለሽፍቶች በጣቢያዋ ብቻዋን ጥለዋት ይኸው ለቀሪው መንገዳችን ብረት ለበሱን ባቡራችንን በሁለት መትረየሶች አጅበው በደስታ ተቀበሉልና በጉዟችን ጊዜ ሳናጠፋ ቀጠልን። እነዚህ ኢትዮጵያውያን አውሮፕላን አብራሪዎች አዲስ አበባ በመንደር ላይ እንዳለችና አንዳንድ በግዴለሽነት በሸገር ይንዘላዘሉ የነበሩ ፈረንጆች በቀማኛ ሽፍቶች መገደላቸውን ጭምር ያረጋገጡልን። በመጀመሪያውና በመጨረሻው የኢትዮጵያ ህብረት ለበስ ተሽከርካሪ ባቡር ወደፊት ገሰገስን። የሌሊት ጉዞ ለዚያውም በጨለማና ፈጽሞ በማይጠበቅ የባቡር መንገድ እንዲህ በፍጥነት መጓዝ እጅግ አደገኛ መሆኑን ጠንቅቀን ብናቅም በጣሊያኖች እጅ ከመውደቅ የከፋ ነገር የለምና ብረት ለበሱን የባቡር ፈረሳችንን ቼ ብለን ወደ ጅቡቲ ገሰገስን። ከሁሉም በላይ ደግሞ ከደቡብ ጦር ግንባር ወደ ሰሜን በመገስገስ ላይ ያለው የጣሊያን ጦር መንገዳችንን ቆርጦ ሊያቆም ይችላል። ገና 500 ኪሎ ሜትር ያህል መንገድ ይቀረናል። የጣሊያን ፈጣን ተሽከርካሪዎች ከኛ ቀድመው ፌርማታዎችን ከመያዛቸው በፊት እኛ ቀድመን ለማለፍ በእኛ ፈጣኑ የብረት ለበሱ ባቡር ነጂና በጣሊያኑ ፈጣን ብረት ለበስ የጦር ተሽከርካሪ መካከል ያለው እሽቅድድም ጦፏል። እስካሁን እድለኞች ነን። ሁሌም በምትቀጥለው ፌርማታ ለጥቂት ደቂቃዎች ቆም እንልና የምትቀጥለው ፌርማታ ነፃ መሆኗን እንጠይቃለን። Thank you.